የከረመ ፍቅር ትዝ ባለኝ ጊዜ መጨነቅ አይቀርም ይመጣል ትካዜ በብዛት እዴ ብላክማን ዮ አለሽልኝ ቦሌ ላይ እሱን የማያቅ ሰው ካለ እኔ ልሙት በቃ ፒስ ነው አለው ፓፓ ማን ልበል ያው አስተዋውቃቸው ነው ያውቃል ብላክ ኪንግ የስ ዋናንም ስም ነገራቸው ፈቲ ስሜ ሊዲያ ዮሴፍ ሊዲያ ስንታየው ይባል ስንታየው ሀይሌ ሀይሌ አስቴና ራሄል አፎሚያ ዮርዳኖስ ቤቲ የከረመ ፍቅር ትዝ ባለኝ ጊዜ እሺ ከአንድ እንዲ መጨነቅ አይቀርም ይመጣል ትካዜ እሺ ከዛስ የከረመ ፍቅር አቤት ደስ ማለቱ አልተመለሰም ይሰማል ትካዜ ይገኛል ፍቅር በየአይነቱ የከረመ ፍቅር አቤት ደስ ማለቱ ታዲያ እንዲህ መመለስ ትችያለሽ ለማንኛውም ለዚህ ግማሽ እንሰጥሻለን ትዝ ባለን ጊዜ መጨነቅ አይቀርም አንቱን ባየው ጊዜ ይመጣል ትካዜ በስማ እሷን ባየ ጊዜ ኧረ ተው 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 ትዝ ባለው ጊዜ መጨነቅ አይቀርም ይመጣል ትካዜ ዋ ናይስ ተመልሷል ጉር ስራ ላይ ነው የምትሰሩት ምን ያህል ጊዜ ይሰራሽ እኔ ኦልሞስት 3 አመት ናይስ አሊ 3 አመት ከግማሽ እስካሁን የቆረጥሽው የተቆረጠው ጸጉር አንድ ተራራ ክላል አይደል የወንድ ጸጉር ማስተካከል እንዴ አሪፍ ነው ይላል አዎ እኔም ማሳጅ ሲደረግ ደስ ይለኛል ኡፍ የከረመ ፍቅር ዝባለ ጊዜ መጨነቅ አይሆንም ይሰማል ትካዜ ናይስ በብዛት ይገኛል ፍቅር በየአይነቱ የከረመ ፍቅር አቤት ደስ ማለቱ ጀግና ምንድን ያደከመሽ ድክም አይ አሪፍ ነው አሪፍ ነው ገዳም የፍቅር ገዳም ልቤ አንቺን አይረሳም ናይስ ገዳም የፍቅር ገዳም ልቤ አንቺን አይረሳም ፍቅር ዝብዝብዞኛል እኔስ ምን ይቻለኛል ቀጣዩን መልሳለሁ ብለህ ነው ያበላሸው እንጂ መልሰዋል ለማንኛውም ለዚህም ግማሽ ሰጣለሁ ከሁለት ሙዚቃ አንድ አለ ገዳም የፍቅር ገዳም ናይስ ገዳም የፍቅር ገዳም ገዳም የፍቅር ገዳም ገዳም የፍቅር ገዳም በጣም ጎዝ ኮነሽ አንዱን ስንኝ ስምንት ያልሽ ዋው ልቤ ሳንቺ ናይ ገዳም ናይስ ናይስ ገዳም የፍቅር ገዳም ናይስ ዜማው የት እንደሄደ አናቅም ልቤስ አንቺ ናይ ገዳም ናይስ ስሜት ፍቅር ይልሻል አንቺ ምን አስብሻል ገዳም የፍቅር ገዳም ውፋይ ገዳም ገባው በፎንቃ የስ ልቤስ አንቺ ናይ ገዳም አንድ ላይ ደስ ይላል ስሜት ፍቅር ይልሻል አንቺ ምን አስብሻል ገዳም የፍቅር ገዳም ናይስ ልቤ አንቺ ናይ ገዳም ምስት ፍቅር ይዞኛል አንቺ ገራው ገብተሻል ገዳም የፍቅር ገዳም ተመልሷል በሳንተናይ ገዳም ናይስ አንድ ላይ ስሜት ፍቅርን ይልሃል አንተስ ምን አስበሃል የሳያ ገዳም የፍቅር ገዳም ናይስ ተመልሷል አንቺ ባለጋሜ ልበሽ ካባሽን አንቺ ባለጋሜ ልበሽ ካባሽን አንስብሻልና ምን ነው የሚያንስባት ፍቅር ነው የሚያንስባት ፍቅር ያንስባት ልሰጣት አስባል በጣም ደስ ይላል በሽካ ባሽኒ ያምረብሻልና የጅ የጅ አምባርሽም ናይስ ተመልሷል በጣም አሪፍ አንቺ ባለጋሜ
ልበሽ ካባሽን ያምርብሻልና እንጃባ እንሽ የሳያ ተመልሷል። ናይስ ናይስ የጃምባርሽን ያ ያ ተመልሷል። እንደመለሰችውን ኮትራለን ያ አይደለም ያምርብሻልና ወርቅ አልማዝ የጃምባርሽን የሳያ ተመልሶ ዋው ናይስ ዋው ዋው ተመልሷል። በጣም አሪፍ ነው። ከሶስት ሙዚቃ ሶስት ጥንድ ጥንድ ሆነው ሲሄዱ ሳይ ባጣችን ሲሳይ ቀናው በሰዎች ላይ ላይሽ ነወይ ማክሽ ነይ ነይ ይህም ግማሽ ነው። ጥንድ ጥንድ ነው ሲሄዱ ሳጣሽን ሲሳይ ቀናው በሰዎች ላይ ወዬ ዛሬም ሳላይሽ ያድር ነው እባክሽ ነይ። ዋው ፈቲ ተመልሷል። ሲሄዱ ባይ ሳጣሽኔ ሲሳይ ወዬ ቀናው በሰዎች ላይ ናይስ ዛሬም ሳላይሽ ላድር ነው ወዬ እባክሽ ነይ ነሳይ ተመልሷል። ሳጣሽኔ ሲሳይ ቀናው በሰዎች ላይ ናይስ ዛሬም ሳላይሽ ላድር ነው ወይ እባክሽ ነይ ተመልሷል። በጣም አሪፍ ባጣሽኔ ሲሳይ አንድ ላይ ቀናው በሰዎች ላይ ናይስ ዛሬም ሳላይሽ ላድር ነው ወይ እባክሽ ነይ። ዋው አቦ ደስ ይላል። ከስም ሙዚቃ ከአራት ሙዚቃ አራት መልሳቸዋል። ሲሄዱ ሳይ ሳጣሽኔ ሲሳይ ወየው ቀናው በሰዎች ላይ ወይኔ ዛሬም ሳላይሽ ላድር ነው ወይ ናይስ ተመልሷል። በጣም አሪፍ። ሙዚቀኛ ማንን ታደንቂያለሽ? ሙዚቀኛ ዳይ ጽጌ ደስ ይላል። ዳይ ጽጌ። ስለዚህ በኤርፎን የዳይ ጽጌን ሙዚቃ እንከፍትልሻለን። እየሰማሽ አብረሽ ሊፕሲንክ ወይም ግጥሙን አብረሽ ማለት ነው። ማይኳን ያዥልኝ። ችሎሺ ሆናስ ችሎሺ በኔ ላይ ሌላ ሰው ይሆንሽ። ናይስ። እሺ አስችሎሽ ይሆን አስችሎሽ ናይስ በኔ ላይ ሌላ ሰው ይሆንሽ። ውይ በጣም አሪፍ። አስችሎሽ ይሆን አስችሎሽ በኔ ላይ ሌላ ሰው ይሆንሽ። ውይ በጣም አሪፍ ነው። ናይስ ናይስ። በጣም ኢትዮጵያ ይመልሽ ሰብሎ እንላው ዘራ ይመልሽ ዞሮ ሮሮ ይደር ጋራችን ተረሮ ወንዛንዝ ሾሎ። ናይስ አሪፍ ነው። ከፍ ትንሽ ኢትዮጵያ ይመርሽ ሰብሎ አውድማው ከስራ ሶሎ ቸርሮ ይደር ጋራችን ተረሮ ወንዛንዝ ሾሎ። ናይስ ናይስ። በጣም አሪፍ ነው። ወንዛውንዝ የሆነ ድምፅ ነው ያለ። እውነት ኦፋይ የሰማው ራሱ ግማሽ ነው የመለስከው። ስለ ግማሽ በጣም ተወዳለ ማለት ነው። ያው እንግዲህ የዘፈኑ ግማሽ ቡና ቀጅልኝ እና ግማሽ ቡና መጥላት አልችልበትም አልችልበትም ቀርቤ መራቅ አላውቅበትም አላውቅበትም የኔ አመላ አንድ ነው አይለወጥም ማዕበል አይናወጥም የኔ አመላ አንድ ነው አይለወጥም ማዕበል አይናወጥም ሰበብ ላታበጅብኝ ምክንያት ላትደረድሪ ግማሽ አካሌ ሆነስ አይን አይኔን እያየስ ንገሪኛል።
ስሜትሽ በጣም ጥሩ ነው። ስሜትሽ ነው ያስኩልሽ እኔ ማለት እንዴ ሙዚቃው እንዴት እንደምትዩ ድምጽሽ ያው ግን ስሜት አለሽ ጥሩ ነው። የህዋና ገለጋ የሚሉን ክፈትልኝ። በጣም አሪፍ እሺ ያው አሁን እኩል yes ሳይሽ የማውቀሽ መሽተጣፊኝና ከሰው አመለሽ ፍትይልኝና ዳይሽ የማውቀሽ መሽተጣኝና በሰው አመለሽ መትቢኝና እማ ምን ቦታሽ ቱበይለ አብርድልሽ ገላጋይ ገላጋይ ዋው በጣም አሪፍ ነው። ገራገሩ ተቀር ገራገሩ ገራገሩ ናይስ ብሎ አገሩ ወደት መከራገሩ ገራገሩ ናይስ ብሎ ብሎ ደሞ ከምጣለኝ ከባቡሩ የሳያ ናይስ ብሎ ደሞ ከምጣለኝ ናይስ በጣም አሪፍ ነው። ሁነማ ሁነማ እንደምንድነሽ የሁነማ ሁነማ እንደምንድነሽ የደስታዬ ምንጫ አበባዬ ነሽ አበባዬ ነሽ አሁንማ እንደምንድነሽ አሁንማ ሁነማ እንደምንድነሽ የደስታዬ ምንጫ አበባዬ ነሽ አበባዬ ነሽ ዋው አይነጋም ለሊቱ ሰላዩ አላድርም አይነጋም ለሊቱ ልብራስም ሰላዩ ቤቱ ናይስ ሰላዩ አላድርም አይነጋም ለሊቱ ሰላዩ አላድርም አይነጋም ለሊቱ ስንበሮ ሰለው ቤቱ ናይስ በጣም አሪፍ ነው በጣም አሪፍ ነው። በልጅነት ናይስ እንደቀሳሽናሎ አንተነጋሽ ተረሳሹ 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 ነበረው የባቁራች ልበት የእንሳሳ ጎጆች እሽ እያወቀ ለምን ይዘረጋሻ ወይኔ ድምፅሽን ዘረጋሻ እንችላልበት እንዴት ይረሳሻል እንዴት ይረሳል እንዴት ይረሳል ተረሳሽ ወዮ በጣም አሪፍ ነው። ለማንኛውም ከአምስት ሙዚቃ 3 መልሳል። ስለዚህ የ300 ብር ተሸላሚ ነህ ማለት ነው። ኦኬ አመሰግናለሁ። በጣም እኛም እናመሰግናለን። ለግማሽ ቡናውም አመሰግናለሁ። አይ ሞላና በቃ እኔ ልክፈል የግማሽ። አረ አራት ከግማሽ መልሰሻል። 50 ሞልቼልሽ የ500 ብር ተሸላሚ ነሽ። በጣም አመሰግናለሁ። ይልመድባችሁ። እሺ ብሩን ሰጆዋ። እሺ መልካም ቀን። እሺ ከአምስት ሙዚቃ አራት መልሰሻል። ስለዚህ የ400 ብር ተሸላሚ ነሽ። እኛም በጣም እናመሰግናለን። ከአምስት ሙዚቃ አምስት መልሳል። በጣም ማብራዳ የ500 ብር ተሸላሚ ነህ። የ400 ብር ተሸላሚ ናችሁ ማለት ነው። እናመሰግናለን። በጣም እንወዳችኋለን። እናመሰግናለን። አምስት ሙዚቃ አምስት መልሳችኋል። ስለዚህ የ500 ብር ተሸላሚ ናችሁ። እናመሰግናለን። እኛም በጣም እናመሰግናለን። መልካም ጊዜ። እሺ